السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى يزاروا أطر إلى تشارست متهونو ሀገራችን ኢትዮጵያና እስልምና ሚል ይሆናል ማለት ነው። ታሪክ ላወራላችሁ አይደለም ዛሬ። ነገር ግን ባለንበት ዘመን ተጨባጭ ሁኔታ ምን እየተባለን ነው? ኢትዮጵያ ማለት ከነንትና በእስልምና የቀደመች ከነንት ከአፍሪካ አንደኛ ከዓለም ምናምንኛ ከነ መዲና ከነ ኢራቅ እየተባለ ይወራላት ሁሌ ምን ሰማው ነው አይደል? ይሄ ተቀማለው ወንድሞች ምን ይሁን ፋይዳው? ሀበሻ ሲባል የሚታወቀው በመንድ ነው? በሸሪዓ የተሰጠው ስም አለ አይደል? ዳሩል ሂጅራተይን። ሁለት ጊዜ ሂጅራ የተደረገበት አይደል? ከመዲና በፊት ሂጅራ ሁለት ጊዜ ወዴት ነው የተደረገው? ወደ ሀበሻ። ስለዚህ የመጨረሻው መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን መልእክት ሷሃባዎች እዛ ሲቸገሩ አሲዘው እንደተባለው ከዓለምም ከማንም በፊት ከአፍሪካ ማንደኛ ሆኖ የደርሷል ማለት ነው። እዚህ ሀገር ደርሷል ማለት ነው። እውነት ግን ትክክለኛ የተሰበከው ተውሂድ ያን የነበረው አለ ዛሬ? ነብያት ሁሉ የለፉለት ተውሂድ አለ ዛሬ? ወይንስ የተፈጠርንለት ዓላማ ሙሉ ለሙሉ ተገልብጦ ከየት ከሰሜን ከትግራይ ጀምሮ ተወርዳለህ በጎንደር፣ ወሎ፣ ጎጃም፣ ሸዋ ከዛስ እያልኩ ልሂዳር ትሄዳለህ ኦሮሚያ ከዛስ ደቡቡን ይዘ ከዛስ ምስራቅ ኢትዮጵያ ሳልኩት አይደል? እንደዚህ አርግ ከላይ ሳልኩት አልሳልኩት ምን አለ? እሺ አይደለም የኢትዮጵያ የአፍሪካ ዋና ከተማ የተባለችው አዲስ አበባ ይሏል። አዲስ አበባ ውስጥስ ምን አለ? ምክንያቱም እዚህ የተሰበሰብነው ምኖች ነን? ወደ ዳዕዋ ራሳችንን ያስጠጋን ሰዎች ነን አይደል? ወሬ ሲበዛ ጦር ከፈታው ወሬ ፈታው ይባላል አይደል? አሁን ባለንበት ዘመን ሽርክንም ያክል በወንጀል አቻ የሌለው የወንጀሎች ሁሉ ቁንጮ አፍንጫችን ላይ ተቀምጦ ምን ይነገረናል? ስታስቡት እኮ ሙስሊሙ ሁሉ ጊዜ ወደ ኋላ ቀርቶ ፖለቲካው ላይ ሳይሳተፍ እዚህ ሀገር ላይ እንደተመራ ሊኖር ነው? ቁርአን የቀራው ሰውዬ፣ ተፍሲር ያቀራል የሚባለው ሰውዬ፣ ሐዲስ ቀርቶ ያቀራል የሚባለው ሰውዬ ነአም እስከመቼ ወደ ኋላ ቀርተን ይላል። ወደ ኋላ የሚያስቀረው ምን ሆኖ ሳለ? ካቂዳ ወደ ኋላ መቅረት ነው አይደል? ነው አይደለም? አንድ ቀን በፓርላማ ዲን ተረድቶ ያቃል ዓለም ላይ ሼክ አልባኒ رحمه الله تعالى ምን አሉ? እናስተካክላለን ብለው ምን ሆነው ወጡ? ሱሪያቸውን ለቀው ጺማቸውን ላጭተው ወጡ። እሳቸው በነበሩበት አካባቢ ሰለፊ የነበሩ ወደ ሱና የቀረቡ በሱናው መንገድ ላይ መጓዝ የዘላለም መንገድ ሆኖባቸው ከብዷቸው ምን አደረጉ? ፓርላማ ገብተን አቋራጭ መንገድ አለ አሉ። ገና ፓርላማ ሲገቡ በከረባት ታጠሩ፣ ሱሪያቸውን ለቀቁት፣ ጺማቸውን ላጩ። የሽርክ አጀንዳ ያለ እነሱ ስለምን ያስባሉ? ኢንሳንያ የሰው ልጅ መብት ይሏል። የሰው ልጅ እዚህ ምድር ላይ ያለ ተከብሮ ሲያበቃ ኢነመል ሙሽሪኪና ነጀሱን ተብሎ እነሱ የፈለገ ቢሰቃቀሉትም ምን ቢሉ ለሰው ልጅ መብት አለው የፈለገውን እንዲያመልክ ቢሉም ማለት ነው። አሁን ባለንበት ዘመን እንደሚባለው ከአላህ ውጭ ያለን ሲያመልክ ግን መብቱ አይደለም። ምንድነው የሚያጋጥመው? አላህ ምን አለ? ኢነመል ሙሽሪኪና ነጀሱን ፈላ ይቅረቡ። ገና በዚህ ምድር ላይ የተቀደሰ ቦታ የሚባለው ውስጥ አንዱ የትኛው ነው? ካዕባ አይደለ? ፈላ ይቅረቡ እንዳይቀርቡ هذا المسجد قطعاته بدنيا لا هي نو بدنيا لا يكتموت كل انات يتبالچو مكان فيزا بيزو انكون مسلم كالونو ايجبو فيزا بيزو امريكاوي بيهونو راشاوي بيهونو جاپاناوي بيهونو مسلم يالهونه سو بمدر لا ككعبه من تدرج اندي رق تدرج اما الاخره دار القرار جنتن ما يقمسات سلازي አጀንዳ አለን የለንም? ሁሉ ሰው እኮ አጀንዳ አለው።
ነጋዴዎች አጀንዳ አላቸው፣ መሪዎች አጀንዳ አላቸው፣ ፖለቲከኞች አጀንዳ አላቸው። የዲን ሰው አጀንዳው ምንድነው? አጀንዳችን ምንድነው? فليكن اول ما تدعوهم اليه شهاده ان لا اله الا الله واني رسول الله عليه. የመጀመሪያ ጥሪህ ይሁን፣ የመጀመሪያ አጀንዳህ ይሁን ከአላህ በስተቀር በሐቅ የሚመለክ እንደሌለ እንዲመስክሩ። አንድ وفي روايه الى ان يوحد الله اللهم ببቸኝነት ንጥል አርገው እስኪያመልኩ ድረስ፣ የነብዩ መልእክተኝነት እስኪቀበሉ ድረስ ጥራቸው። የኛ ጥሪ ሊሆን የሚገባው ይሄ ነው። ይሄን ሳታስተካክል ጀማዓት ተብሊግ እንደሚያረጋው ኹሩጁ ጠይላህ 20 አመት ኹሩጁ ወጥቶ ከጫት ካልተላቀቀ ተላቀቁ አልት 20 አመት በወር 3 ቀን በአመት 40 ቀን በህይወት ዘመን 4 ወር ከጫት አይላቀቅ ሱቢ አይመጣ። የተውሂድ ሰዎችስ ገና ባንድ ኪታብ እለም ረሂመከላህ أنه يجب على كل مسلمين تعلم أربع مسائل. ما هو هذا المسائل؟ جيتهن ماوك ملك تنياهم ماوك دين الإسلام ماوك بما سرجع بما نام ما دلم أقلي شهن دالو تم ما دلم جنا ورساي مولا سيدك مجبت الله كقال له أقره هلو ودى مسجده دال كجات النسال له كتنقويت النسال له توحيدهن اندان قبك لسووش من تلاتشو الله قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفة وما كان من المشركين بلا تقلال ما أنني إذا يا رب العالمين بچن يوم من الله تكتلو يتبالنون يا إبراهيم عليه السلام يا أباتاتشن المنقد السون تكتلو يا مجرش عملك تنيا يتدرقوتن يا نبي صلى الله عليه وسلم المنقد إذا هيا منقد قبتش الله تلال إلى الممات وأبد ربك حتى يأتيك يكين زاري تال منقست بتلوت قطر سوش منهجات شيلوه وطال نوار اللب عينا لين منقست سيلوت ياغر بوليسي كيرالنجي منهجي كيرن منهج دينه عندي تلابس كونو من بله تكيرو على لمن كتتنيا نوع لمن ሂድበት የተባልከው እሱ ነው። ለምን ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ومن يشاقق الرسول ملكተኛውን የሚቃረን ሰው من بعد ما تبين له الهدى ቀጥተኛው መንገድ ከተገለጸለት ከተብራራለት በኋላ ويتبع ሚከተል غير سبيل مؤمنين كأمانيوچو منجد يالن وچم ليلى منجد ميكتل هي قران سيورد اماني يتبالوت انما ناتشو امن الرسول بما انزل اليه من ربه والمؤمنون سبب يوردو بسحاباوچ سبب يسحاباوچن منجد يتوسو نوليه ما تولى ود زوربتنا زورو الله ونسليه جهنم جهنم الناس جبوا الله وساءت مسيره مملشوا كفال يا ايتوبيا مسلمين باقمو ሲባል ሰምቶ ይፎክራል። እኛ ለምንድነው ድል ያላገኘ ነው ይላል። ለሁሉ ነገር መስፈርት አለው የለው? እሾህ ዘርተ እሾህ እንጂ ትላንት ሼኹ እንዳሉት እሾህ ዘርተ ወይን ትጠብቃለ? ምንድነው አገራችን ላይ እየተዘራ ያለው? አገራችን ላይ ሲጀምር ሸህ በመባል የሚታወቁት ምን አይነት ሰዎች ናቸው? ሸህ ሆኖ ጀማዓ የማይሰግድ ጁማዓ የማይሰግድ ሸህ ቁርአን የሚያቀራ ነው አይደል? ሸህ ዲን ሚያቀራ ነው አይደል? በእኛ ሳገር ላይ ሸህ ማለት እጁ ለሰው ሰጥቶ የሚያስም እጁ ሲበዛበት እግሩ ልኮ እግሩንም የሚያስም ነው አይደለም? ታመናል ያሉ ዛሂር ወባጢን የታመሙ ሰዎች ይመጣሉ ፊቱ። እነሱን ሁሉ በመዳበስ ቢዚያ አይሆንም። ጫት ይቅማል፣ ወሐፉት ይያለ እየተጉመጠመጠ ይተፋባቸዋል። የሱን ትፍታ የጫት ትፍታ የሸሆቹ ትፍታ ብለው የሱን የዛ የገረም የገማ የከረፋ ቅጠል ያን አረንጓዴ መርዝ እየተጉመጠመጠ ይተፋባቸዋል። ለነሱ ወደ አላህ መቃረብ ማለት ጫት ተተፍቶባቸው መመለስ ነው። አቤት እኮ ሸሆቹ ጋር የነበረው ሀድራ ብለው ይመለሳሉ። እነዚህ ሰዎች ሸህ ናቸው ወይስ ሸሆች? ሸሆች ናቸው። ይሄ ስድብ አይደለም። በአደባባይ ኪስ የሚያወልቅ ሰው ምንድነው የሚባለው?
ሌባ አይደል? በአደባባይ አቂዳም ያውልቅ ሰው ምን ይባለው? እንድሞቼ ገልጽ ይሆንላችሁ ዘንድ አዲሱ እስልምና ምን አይነት እንደሆነ ነባሩ ይያሉ የሚያቀርቡት ማለት ነው። አሁን ምን ተመኝተውልናል? ተኛናኛ አብሮኝ የሥራ ባልደረባዬ ክርስቲያን የሆነ አንድ ነገር ግን መጠየቅ ፈለኳል። ምን? ነብዩ መሐመድ ሰው ናቸው ወይስ አይደለም ማለት? ክርስቲያን ነው አስምርልኝ። በሚዲያ ምን ያረጉ ያሳዩአቸው? ኑሩን ከኑሩ خلقው ጀሊሉ እሳቸው እኮ ማለት ብርሃን ነበሩ። የእሳቸው እሳቸውን ሚዝ ማጸን ለሚሊዮን አመት ጠፍቶ ሲፈለግ ጠፍቶ የዛሬ 1500 አመት አሚና ምትባል ተገኘችና እዛ ውስጥ ገቡ። ኢና ሊላሂ ወኢና ኢለይሂ ራጂኡን። ያላህ ዲን ላይ እንደዚህ ይከተፋል። ምን እየተባለ? ነብዩ ብርሃን ነበሩ፣ መላእክቶች ከብርሃኑ ጋር ይዘክሩ ነበር። ደሞ ነብዩ አሉ ተብሎ ነው የተወራው። ልብ በል። ከዛስ እሳቸውን የሚመጥን ማህፀን ጠፍቶ ለሚሊዮን አመት ከ1500 አመት በፊት አሚና ተገኘችና እዛ ውስጥ ገቡ። ከዛ ተወለዱ። አደም ጀርባ ላይም ነበርኩ ብለዋል። ውሸት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሸሐሰን፣ ሸመሐመድ አወል፣ ኡስታዝ ዩሱፍ፣ ኡስታዝ ባህሩ፣ ሻብድል ሐሚድ፣ ሻብድል ከሪም ከጅማ አላችሁ አይደል? እስከ ዛሬ በቁርአን በሐዲስ ኩቱቦች እንዲህ ሚል ሰምታችሁ አይታችሁ ታውቃላችሁ? እስልምና ይሄው በአደባባይ ሊታረድ በውስጥ ልጆቹ ነኝ ባይ ቆርጠው ተነስተዋል። ቀጠለ የዚህ ንግግር ባለቤት ምን አለ? ከኑህም ጋር አብሬ ሰፊናው ላይ ተሳፈር ያለው ብለዋል አለ። ማን? ነብዩ ሰለላሁ ዐለይሂ ወሰለም። ዑለማዎች ምን ይላሉ አለ? መርከቡ እኮ ያልገረቀው ትልቅ ሰው አብሮት ስለነበር ነው። ኑህን ሲሰድበው ስማልኝ፣ በአደባባይ ለምድር ህዝቦች የተላከውን የመጀመሪያ መልእክተኛ 950 ዓመት የለፋውን ውዱን ያላህ ባሪያ ሲሰድበው ይልኝ፣ ነብዩ አብረውት ባይኖሩ ኖሮ ኑህ ይሰምጥ ነበር እያለ ነው። እየሰደበው ነው። ነቢያትን አንዳቸው መንካት ይቻላል? ቀጠለ ውሸቱን ክህደቱን ማለት ነው። ኢብራሂምም ጋር አብሬ ሳት ውስጥ ተሻርከይ ነበር ብለዋል። ማን? ነብዩ ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ምን አሉ ብሎ ያብራራል? ኢብራሂምን እኮ ሳቱ ያልበላው ታላቅ ሰው አብሮት ስለነበር ነው። ኢብራሂምን እሳቱ ያልበላው አላህ ምን ነበር ለነብዩ ሰለላሁ ዐለይሂ ወሰለም ኢብራሂምን አስመልክቶ የነገራቸው? ቁል በል ያንተ ነብዩና ሰለላሁ ዐለይሂ ወሰለም ኢነኒ አነኮ ሐዳኒ ረቢ ጌታዬ መራኝ ኢላ ሲራጢ ሙስተቂም ቀጥ ወዳለው መንገድ ዲነን ሃይማኖት ወደ ሆነ ቂየመን ቀጥ ያለ የሆነ ሚለተ ኢብራሂም ሐኒፋ የኢብራሂም አለይሂ ሰላም መንገድ የተስተካከለ ቀጥ ያለ የሆነ ወማ ካነ ሚነል ሙሽሪኪ ይሄ ነበር። ልብ በል። ክርስቲያን አብረው የሚሰሩን ቲቪ ያዩ ምን ተብዬ ተጠየቁ? እውነት ግን ነብዩ ሰው አይደሉም ተብዬ ተጠየቁ። ከብርሃን ምናም ሚል ነገር ሰምተን ነው አሉኝ ክርስቲያኖቹ። እኛ ምናቀ የነበረው አሉኝ ኢየሱስ ተሰቅሏል ተገሏል ስንል ተወልዷል ስንል እናንተ ደግሞ አልተሰቀለም አርጓል ብቻ እንደምትሉ ይሄ ነበር ልዩነታችን የሚመስለን። ለየት ያለ ያፈጣጠር ያለው ኢየሱስ ነው ብለን ነው ምን ገምተው። እውነት ሙሐመድ ሰው አይደሉም አሉኝ። ብርሃን ናቸው አሉኝ። አረ ሰው ናቸው። እነዚህ ክህደት የሚያራምዱ ሰዎች ናቸው ብዬ መልስ ሰጠው። ሙሐመድ ያባታቸው ስም አብደላ ይባላል። የእናታቸው ስም ማን ይባላል? አሚና ይባላል። ኢሳ እንኳን አባት የሌለው ኑሩን ከኑሩ خلقው ጀሊሉ አይባልለትም። እንደ ቀልድ እንዳታየው ሰርግ ላይ መውሊድ ላይ ኑሩን ከኑሩ خلقው ጀሊሉ ለምን ጭቅጭቅ ታነሳላችሁ? በቃ ቀለላ እናረገው። አፈጣጠር ሶስት አይነት ነው። መላእክቶች ከብርሃን ተፈጠሩ። አደም ከጭቃ ተፈጠረ። ጂኖች ከነበልባል እሳት ተፈጠሩ። ከዚህ ውጭ ያለ ንግግር የተናገረ ሰው በአላህ ላይ ክዷል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? ቁል ያ ነብዩና ሰለላሁ ዐለይሂ ወሰለም በል ኢነማ አነ በሸሩን እኔ እኮ ሰው ነኝ በል ሚስሉኩም ቢጤያችሁ የሆንኩኝ ሰው ብቻ ነኝ። ነገር ግን ከእናንተ ምን ለየው? ይሁሃ
ኢለይ ወደኔ ወሂ ወረዳል አንማ ኢላሁኩም ኢላሁን ዋሂድ አምላካቹ አንድ አምላክ ነው ሚል ለምሳሌ ጅብሪል አለይሂ ሰላም ወሚካኤል አለይሂ ሰላም ሌሎች መልእክተኞችም ከምን ከመላእካ እዚ ምድር ላይ ሲመጡ ሰው መስለው መጥተዋል አይደል አንድ ቀን ግን ምግብ በልተው ያቃሉ ለምን አፈጣጣራቸው የሴት ስሜት እንዳይኖራቸው ምግብ እንዳይበሉ ተደርገው ስለሆነ የተፈጠሩት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሴቶችን አግብተዋል ይበሉም ነበር አይደለ ስለዚህ ነብዩን ሰለላሁ ዐለይሂ ወሰለም ላቱጥሩኒ ከማ አጥረቲ ነሷራ ኢሳ ኢብኑ መርየም ያሉበት በዚህ ምክንያት ነው ልብ በል ያለ ደረጃዬ ከፍ ከፍ አታድርጉኝ ያሉበት ማለት ነው ስለዚህ ዳሩል ሂጅረተይን ሁለት ጊዜ ሂጅራ የተደረገባት አገር ኢትዮጵያ ማለት ኮንዲናት ብሎ መቅጠፍ ሳይሆን እውነት አገራችን በመርተው በምን ተወራለች ይሄን ማወቅ ለኛ ምን ይጠቅመናል አጀንዳችንን እናስተካክል ዘንድ እንዳትሞኙ አገራችን ላይ ለ7ና ለ8 አመት ሰዎችን ሲያታልሉ የኖሩ ሰዎች አዲሱ ያገራችን የስልጣን ለውጥ ሲመጣ ምን አሉ? ድል አግኝተናል አሉ። ድል ማለት ምን ማለት? ወሊላሂ ልዒዘቱ ወሊረሱሊሂ ወሊልሙእሚኒን ሰው ከሽርክ ቢወጣ ከቢድአ ቢወጣ ከጫት ከዘረኝነት ቢወጣ ኖሮ እውነትም ድል ይባል ነበር አይደል? ሬቻ ብሎ መሄደው ማን ነው አሁን? ማን ነው? ሙስሊሙ የመስቀልና የጥምቀት ቦታ ካላጸዳሁ ብሎ መሄደው ማን ነው? ሙስሊሙ ጫት የዱዓ መሳሪያ ነው የሚለው ማን ነው? ሙስሊሙ አስተካክሎ አላሁ አክበር ብሎ ሲተኩስ በዛ በኩል ያለው ላኢላሃ ኢላላህ ብሎ የሚሞተው ማን ነው? ሙስሊሙ። ድል አገኘን ነው የሚባለው ወይንስ ተዋረድ ነው? ወንድሞቼ በሸሪዓን መዝ ነው ግዴላችሁም፣ በሸሪዓን መዝ ነው። ሌላ የሚባል አንድ ተራ አባባል አለ። ስለ ሰው ለመናገርም ይሁን ዳዕዋ ለማድረግ እውቀት ያስፈልጋል። ናአም። ግን አንድ ጥያቄ ላንሳ። የቦረናው ደግዬ እርዱኝ አባብዬ የሚለው ላይ መልስ ለመስጠት ውጭ አገር ድረስ ተምሮ መምጣት ይጠይቃል እንዴ? ይጠይቃል ወንድሞቼ። አዲሷ ቫይረስ እቺ ናት። ከአጥፊዎች ለመከላከል አዲሱ ቫይረስ ይሄ ነው የተሰራው። እኛ የፈጣሪ ልጆች ነን የሚለውን ሰውዬ መልስ ለመስጠት መተኸዘ አላሁ ሷሂበተን ወላ ወለዳ የሚለውን ለመናገር ሳውዲ አቋርጦ መሄድ፣ አረብ ሀገር አቋርጦ መሄድ፣ ቻግኒ ገብቶ መውጣት፣ ነሁ እስክጨርስ ድረስ ዝም ልበል ማለት ይጠብቃል ወንድሞቼ? ይጠብቃል አይጠብቅም? ዒልም ነአም፣ ለፈትዋ ያስፈልጋል። ፈትዋ ሁክም ነው የምትሰጠው። ይሄ እኮ ኺላፍ የሌለበት እኮ መስአላ ነው። ይሄን ስማ። ይሄን መልስ ለመስጠት ደግሞ የት ደርሳችሁ መምጣት አለባችሁ እንደሚሉ እንሰማለን። ከኢትዮጵያዎች በየመን በሳውዲ አረቢያ ሚሉ የሀጅ ሙሽራ ታሪክ የሌለበት ቦታ የለም። በደረሱበትና አሁን እዚህ ሸህ መሶፊ የሚባሉ ከወረባቦ ሊዘይሯቸው ከአምባሰል ወርጣይ ከወርጣይ ሊዘይሯቸው እዚህ መጡ። ሶላት ሀጅ ሙሽራን ተከትሎ የሰገደ ሳት አይነካውም ይባላል። እና ሱዳንም ሀገር እንደዚሁ ስጋና ቡና እያያዙ እየሰገዱ ሳት አልነካው ብሏል። እዚህም እሳቸው ያን ወሬም ስለሚሰሙ ቡና ይዘው ልክ ሶላ ቁሞ ሀጅ ሙሽራ ሲደርሱባቸው ሩጦ እሳቸው ጋር ቆመ። በኋላ ተኪሳቸው አወጡና ሲጀቧቸው መረቋቸውና ቁላው ቢሉ አልቆላ መሳት አለካውም ማለት ነው። ምንድን ነው ይሄ ቡና እኔ ጋር ይዘው ስግድሃል እንዲ ያሏቸው። አሁና ተጋሩ ርጬ እና ያመልጠኝ ሶላት ብዬ ቁሜ ነው አሏቸው። በላ ይህማ እኛ ጋር ከቆም ክሳት አይነካውም፣ እኛ ጋር የቆመ ቀርቶ እኛን ያየ ጀሃነም ሳት አይነካውም አሉ። በዚህ ነበር ይሄ መስጊዳቸው ስለነበረ በዚህ በጎን በኩል በስተግራ በኩል አልጨረስኩም ውጭ ላይ ተዘትናል ዝም ብሎ ጣሙት በቀለ የአላህ ነገር ሆኖ ደግሞ እዚሁ በቀለ። እንግዲህ የሾዎቹ ሚስጥር ሆኖ ደግሞ ያም ተለቅሞ ደግሞ አሁን እንዲቆላ እሳት አላበስለዋል። ወንድሞች ይሄ በምን እንደታየ ልንገራችሁ። የአሁኑ አመት መውሊድ የሚሉት እስልምና ማያውቀው በዓል ላይ መውሊድ በገታ ተብሎ ምን ተደረገ? እዛ ገታ ተሂዶ ይሄ ፕሮግራም ቀረበ። አሁን ክርስቲያኖቹ ይሄን ነው የሚያዩት። እስልምና ማለት እንደዚህ ነው የሚመስላቸው። ልክ ጴንጤዎቹ በኢየሱስ እመን እንጂ ችግር የለም አይደል የሚሉት። ዳዕዋቸው ይሄ ነው አይደል? እመን ብቻ። አረ ኢየሱስ አያስፈልግም ሊሉ ነው ወለየዎቹ። የገታው ሸህ ከሳቸው ጋር ቆሞ የሰገደ እሳት ስለማይነካው ሱዳንም ሀገር ይሄን ለመጀረብ መሆኑ ነው። ስጋና ቡና በኪሳቸው ይዘው ራሳቸውን ለምን እሳት ላይ ቁጭ አድርገው አያዩትም ነበር? ያኔ እውነት መሆኑን ያዩልኝ ነበር። በሲሊንደር ራሳቸውን ትሽ እያረጉ
ሐዲስ ሲሆን ምን ይላሉ? አይን አላህ ሚለውን ሐዲስ ኢማሙ ሙስሊም የዘገቡትን ደኢፍ ነው ይላሉ። የሰይድ ቡሽራ ያለ ካለሁበት ማአት አውጡኝ ሚለውን ደግሞ አሉ አሉ ነው በቃ አይጠየቅ። ይሄ ሰነድ ምናምን አይባልም አይጠየቅ። ከዛ ይሄ ሰውዬ ምን አደረገ? ቡና በኪሱ ይዞ ሮጦ ተከትሏቸው ሰገደ። ከዛስ ጀባ አላቸው። መረቁና ቆላው አሉት። አልቆላ አለ። ሰውየው ምን አለ? በብረት ምጣድ እስቲ ጋል ቢሉት ቡናው ከኛ ጋር ቆመህ ነበር እንዴ? አዎ ከኛ ጋር እኮ የቆመ ከባድ እኮ ከኛ ጋር የቆመ አይደለም፣ እኛን ያየ እሳት አይነካው። ነቢዩን ያዩ ስንት እሳት የሚያገላብጣቸው አሉ የሉ? ሰለዋቱ ረቢ አለይሂ ወሰላሙ የምርጦች ምርጥ የነቢያት ሁሉ አለቃ እሳቸውን ያየ እንኳን ከእሳት አልተጠበቀም። ከእሳት መጠበቂያው ተውሂድ እንጂ የነቢዩን ፊት ማየት ራሱ አይደለም፣ ተውሂድን ይዞ መገኘት ነው። እስልምናችንን ይሄው በጠራራ ፀሐይ ሊያሳርዱት፣ የውጮቹማ ለዘመን አጣሩ፣ አይሳካላቸውም አበደን። በውስጥ እኮ ነው እየተገዘገዝን ያለ ነው። ኮፍያ በለበሱ ጥምጣም ባረጉ ሰዎች ሸህዬን ያየ፣ ከዛስ ቡናው መች በዛ? ያ ቡና ደግሞ መሬት ላይ ተዘራ በቀለ። እሱንም ደግሞ ቢቆሉት እምቢ አላሉ። ኢና ሊላሂ ወኢና ኢለይሂ ራጂኡን። አገራችን እቺ ናት። ዛሬ ምን ሚሉን ሰዎች እየሰማን ነው። ይሄን ሽርክ ስናጋልጥ የጠፋውን ሽርክ ለሰው ያስተዋውቁታል ይላል። ቢላሂ አለይክ ቢጠፋ ኖሮ በቴሌቪዥን ያሳዩት ነበር፣ ቢጠፋ ኖሮ በቴሌቪዥን ያሳዩት ነበር። እኛ ተይተናል፣ ፈረንሳዮች አልተኙ። ፈረንሳዮች ካፊሮች ናቸው አይደል? መሀል አዲስ አበባ ላይ አሊያንስ ኢትዮ ፍራንሴስ የሚባል ድርጅት አለ። ምን የሚያደርግ? ሊጠፋ ያለውን የኢትዮጵያ መንዙማ ልንንከባከበው ይገባል። በአማርኛ ነው ፈረንሳዩ ሰውዬ የሚያወራው። ፈረንጅ ነው፣ ሀበሻ አይደለም። አማርኛ ተለማምዶ በአማርኛ መሐመድ አወል ይልልናል አለ። መሐመድ አወል ተጠራ። በጉራጌኛ ቃጥባሪዎች ይሉልናል አለ። ይሄን ኮፍያ አድርገው መጡ። ሸሪዓቸውን አያውቁም። በፈረንጅ ተጠርተው ደስ ብሏቸዋል፣ ከአነሁ ለሐጅ እንደተጠሩ። ሚሉትን ስማ። በጠራራ ፀሐይ ሸሃደተይንን ሲያፈርሱ ሰላሜ አላ ገውሰል ዒባዲ ዳኢመን ቢላ አደዲ። ይሄን ብዙ ሰርግ ላይ ሰምተነዋል። ባህር ዳር ባትሰሙትም አዲስ አበባ ላይ ሰርግ ማድመቂያ ይሄ ነው። ትርጉሙ ምንድን ነው ወንድሞቼ? ለዛ ነው አጀንዳችንን እንያዝ፣ ከያዝና እንልቀቅ ምለው። ሰላሜ ሰላም ይሁን አላ ገውሰል ዒባድ የባሪያዎች የጭንቅ ገላጋይ በሆኑት ላይ ሰላም ይሁን። ዳኢመን ዘውትር ቢላ አደዲ ቁጥር ስፍር የሌለው የባሪያዎች የጭንቅ ገላጋይ የሚሏቸው ማንን ነው በለኛ። ነቢዩንም እንዳይመስልህ፣ ነቢዩም የጭንቅ ገላጋይ ስላልሆኑ እሳቸው ራሱ ጨንቋቸው እጃቸውን አንስተው አላህ ሙጥኝ ሲሉት ኢዝ ተስተጊቱነ ረበኩም ፈስተጃበ ለኩም። እስቲጃባ ከሱ ብቻ ስለሚመጣ ጭንቅ ጥብብ ብሏችሁ ስትለምኑት መልስ ሰጣችሁ አለ። የጭንቅ ገላጋይ የሚሉት ማንና ማንን ነው? በሌላ መንዙማቸው ይገልጹታል። ቃጥባር የሚባሉት ሰዎች ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች ይሉላታል። ገውሱን ማለት የጭንቅ ገላጋዩን አግብታ፣ ገውስ ወልዳ ነገሰች፣ የጭንቅ ገላጋይ ባል አግብታ የጭንቅ ገላጋይ ልጅ ወለደች። የማ የቃጥባሬ ሚስት ፋጢማ ያቄቦ ይሏታል። ልጇን አቡል ጀበልን ይሄ የጭንቅ ገላጋይ የሚሉትን ዓለም ላይ ብትዞር ማትሰማውን ክህደት ዳሩል ሂጅረተይን ከምትባለው አገር ላይ ትሰማዋል። ዓለም ላይ ብትዞር ይሄን ክህደት አትሰማም። ምንም ይለው ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው፣ ነበር ያሳመረ ሌሎች ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይላሉ። አልቅስ ዛሬ ቃጥባሬ የተከታይ ዘመድ ካለ እስኪ ሞቱ አጠብቅ፣ ዛሬ አልቅስላቸው። የሁዳን እንደዚህ ሲል አልሰማ ነው፣ ነሷራን እንደዚህ ሲል አልሰማ ነው፣ ህንዶቹን እንደዚህ ሲሉ አልሰማ ናቸው። እንስሳ የሚያመልኩትን ሙስሊም ነኝ እያሉ ኢሳ፣ ሙሐመድ፣ አህመድ፣ አብድራህማን ተብለው
በፊት የሰራውን ጉዳሁን ልናገረው። የአደም አደማን አለይሂ ሰላም የሰው ልጆች አባት አላህ በሁለት እጆቹ የፈጠረው የአደም ጭቃ ነው። እጁን ያጠቆረው ይላሉ፣ እጁ ላይ ጥቁር ምልክት ስላለበት ነበር ያሳመረ። ሌሎቹ መላእክቶቹ ሲያቦኩ አደምን የቀረጸው እሱ ነው ይላሉ። ነው ከነዚህ ሰዎች ጋር አንድ ሆኑ እየተባልን ነው። والله ምስክር ይሁኑ ሚቀብረኝ አጥቼ አሞራይ ብላኝ ከነዚህ ሰዎች ጋር አብሬ አልሆነ። ይሄው ሚቀብረኝ አጥቼ አሞራይ ብላኝ ከነዚህ የሰው ሰይጣኖች ጋር አንድ አይደለሁ ብቻዬን ሚቀብረኝ ልጣ። እናንተም ልትሉ የሚገባችሁ ይሄን ነው። ነብዩ ሰለላሁ ዐለይሂ ወሰለም 3 ዓመት ሚቀርብ በሁለት ተራራ መሃል ተጥለው ሚበላታቶ እንዳትሸጡላቸው እንዳትገዙ ከነሱ ሽማግሌዎቹና ልጆቹ ረሃቡ ጩኸቱ ለሐጅ የሚመጡ ሰዎች ሰምተዋል አልሰሙ? እንዲህ የተራቡበትን ዲን የሳቸው ልጆች በመጥፎ ጸባይ ማይጠረጠሩ ለተውሂድ ሲባል ተፈተው ዛሬ ተውሂድ ከሌለው ሰው ጋር አንድ ሁሉ والله እንዶ አላህ ይውሰደኝ እዚህ አንድነት ውስጥ አብሬ ከመሆን ይብቃኝ። ይሄ ምድር ኢና ሊላሂ ወኢና ኢለይሂ ራጂኡን ይሄው እየተባልን ያለውን እየተደገሰልን ያለውን እዩ። አንድ ሁኑ። አደምን የፈጠረው አላህ ሳይሆን የቃጥባሬ ልጅ ነው ከሚባለው ጋር አንድ ሁኑ እየተባልኩኝ ነው። አልሆንም አንሆንም። ግንቡ ይቅርብን። አላህን ጫካ ላይ ሄደና መልከዋለን። አላህን ጫካ ላይ ሄደና መልከዋለን። ይቅርብን። የገዛ ቤተሰቦቻቸው ቀለብ አልሰጥም ውጡልኝ ከቤት ያሏቸው በተውሂድ ሰበብ ነው አይደለም? ወንድሞቼ በተውሂድ ሰበብ ነው አይደለም? ምን ስላደረግን ነው የናንተን አንገት ሚቀላ ይጥፋው የተባለው? ላኢላሃ ኢላላህ ስላልን እንጂ ካላህ ውጭ ቦረናው ብለን ተጣራን? ቃጥባሪ አብሬት ብለን ተጣራን? ሽርክ የሚሰሩትን ሰዎች ይተዋሉ፣ እናንተን የሚያርድ ሰው ይጥፋው ይባላል። ነገር ግን ጠባቂው አላህ ነው። አንድነታችን ሊመሰረት የሚገባው በሐቅ ላይ ነው። ምን ሲደረግ እስከ ዛሬ አንድ መሆን አያስፈልግም ከተባለ ዛሬ ለምን አንድ እንሆናለን? አህባሽ አህባሽነቱን ትቶ ቦረናውን የሚያመልኩ ቦረናውን ትተው ወደ አላህ መጥተው አይደለም አይደለም አይደለም። ሰይድ ሰልማን እየተባለ በጉራጌ ሂድ በአማራ ሂድ፣ ይሄው ለዳንግላው ሸህ ሰው ሁሉ ስጁድ እያረገለት እግሩ እየተሳመ ይሄ ነው የኛ እስልምና ወንድሞቼ፣ ይሄንን ነው የምናቀው እንደ እስልምና። ፈስተቂም ማለት ምን ማለት ነው ታዲያ? ነብዩ እኮ ስልጣን ቀርቦላቸው ነበር፣ ገንዘብ ቀርቦላቸው ነበር ላኢላሃ ኢላላህን እንዲያቆሙ፣ አልተደራደሩ። እኛ ለምንድን ነው የምንደራደረው? ይሄው ለኛው መስጂድ አሁን አዛን እየሰማን ነው አይደል? ለምን አንሄድም? ለምን አንሄድም? እነዚህ ሰዎች የተውሂድ ሰዎች ስላልሆኑ፣ የተውሂድ ሰዎች ቢሆኑ ቤት መስራት አምሮ ነው እንደዚህ የመጣ ነው ነው አይደለም? አንድ ሁኑ የምንባለው ከነዚህ ሰዎች ጋር ድሮ የሚጠሩ የነበሩትን ትተዋል ትተዋል። ከተውን ሂድ ይቅርብን እንውጣ እንሂድ አልተው። እኛን ያየ ጀነት ይገባል የሚሉ ደፋሮች ጅብ የሚመለክበት አገር ውስጥ ተቀምጠን አሰምቻለሁ ለቅቅ ያለው ከዚህ በፊት የሰው ልጅ ከራማውን አልጠብቅ ሲል ለጅብ ገንፎ በሳፋ አቅርቦ ጅቡ ይጠግብ ይሆን ወይ ሳይጠግብ ይሆን ብሎ ጥጉን ይዞ ሲጨነቅ፣ ከዚህ በላይ የውስጥም የውጭም መፍሰድ ምን ታቆልኛላችሁ ወንድሞቼ? ጀለብያ ለብሶ ነው ልብ በል ሐረር ላይ ነው አባድር ጾም አያሳድር የሚባለው። ለጅብ የሚተናነሱ ሰዎች ከበላው ለሚቀጥለው አመት ጥጋብ ይሆናል የሚሉ በገድ ማመን ሽርክ ነው አይደለም? የነቢዩን ሐዲት ነው አይደለም እያመጣን ያለ ነው ነው አይደለም ወንድሞቼ? ስንት ጉዳየን እኮ ኢትዮጵያ ስሟ ነው ኢትዮጵያ። አንደኛ ነን አንደኛ ነን። እስቲ በተውሂድ አንደኛ ሁን። እውነት ወሎ ሰው ደም ያደማል፣ ሞከል ይሉታል። ከወሎ የመጣችሁ ትላንት ማታ ወሬያችሁ ሁሉ እሱ ነበር ስታወሩኝ፣ እዚህ ቦታ እንዲህ ይደማል፣ እዚህ ቦታ እንዲህ ይደረጋል። ይሄ ሽርክ ያለበት ሀገር ላይ ፈልየኩን አወለ ማ ተድዑሁም ኢለይ ሻሃደቱ አላ ኢላሃ ኢለላህ ነው አይደል መሆን የነበረበት? ዛሬስ ምን ሆን? አላህ ምን አለ?
يا أيها الذين آمنوا لا تخونوا الله والرسول وتخونوا أماناتكم وأنتم تعلمون أن أنت يا مناتشو سوچوي الله أن ملك تنياون أتتالو أتجبربرو لمن أماناتشون بموتات أماناتشون كالتوتاتشو يتللاتشونو يا غيرتو تقلي منيستير أمان اللبت اللبت السولة يسيون هلاتشن مجاتشن انزرقال مبرات سيطفا من إبالا مبرات هاي اللبت اينا ونو إبالا عقيدة سيطفاس سنن زنبلون زمان لب عقيدة سيطفا قرآن كارتشالو حديث كارتشالو ديناك اللو ميل سوت بتقل الله تتاياكينو يا عقيدة شكر كومالتنو سو سيت يزو سيد أعوذ بالله من الشيطان الرجيم إبالا دورو لما يدمو يزو سيد زم إبالا يتو يبسالون دمو چه غندر شابد الحميد بامت بامت سو يو لين نصابت نو إبالا منو بشتاو كجين نغيالو قوش إلال ومبر لي سيتي يو أتمت اللي جتلم آمين متبالو دورون اگرون تيزن ناسيتوان كلاي جمرو يناتي أباتي أملاك قوليو تارقوت يالج دورو يتاشنا اي بلام يأشت دورو تبلو يلقكا كفر نو اي دلم هي بالله لاي مقارات نو ارلم لهم لي أبو لمن آمن مباچا انقنين اهنو اقراتش عندن يانن يتبال ميفو كربت علم الغيب غيب بالنبت زمن بتلي سووچ سلمنا چون انديت ايات اندهونا لوقوتم ማንም ለማይክደው በየቦታው አሁን ስለማን ነው እየተወራ ያለው ወንድሞቼ ሸውሰን ጅብሪል አረ ኒቃብ የለበሰችው ከሴት ጋር ስትገናኝ አረ ሸውሰን እኮ የተናገሩት አንድም ጠባል አለ ስለ አብይ ተናገረው ነበር አብይ እኮ መጣ እየሰማን ነው አይደል የዚህ ነገር ፍርዱ ምንድነው በሸሪዓ ኩፍር እኮ ነው غيب يروقون عالم الغيب فلا يظهر على غيبه أحدا إلا من يرتضى من رسول عالم الغيب يروقون واقيو من بچانو الله فلا يظهروا أي قلصم كو على غيبه يروقون مستر أحدا لأند ما كالا يقلصم من سكر إلا من يرتضى من رسول كملك تنيو چو لفلق الله چو سكر كنبيو بوهالا نبي يالن دي يالن تسفايه بو قالنو تفري يونا كافير نو سويو مزعف صفوال ገጽ ሁለት ላይ ወነቷን ቁጭ አረጋት ምን ሲል እንደማንኛው ሙስሊም ግን ሰላት አይሰግዱም ነበርአለ ይሄ ሰውዬ ነው አሁን ምን እየተባለ ያለው ሸውሰን ጅብሪ የተናገረው እኮ አንድም ጠብ አላለም በሸሪዓ ምን ፍርድ ተሰጠው ወንድሞቼ ይሄ ነገር ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ የነገን አቃለሁ ባይጋ ይሄዳሉ የ40 ቀን ሰላቱ ውድቅ ነው አሉ ይሄደ ካመነበት አሉ በሙሐመድ ላይ በተወረደው ከዱአላ አሁን ጥያቄ እየመጣ ነው ሌላ ጥያቄ ደግሞ ሲገጥምላቸው እኮ እያየነው አሉ። ሸሪዓ የነገረህን ነገር ሳይንቲስቶች የሆነ ነገር ሲገጥምላቸው ወዴት ነው የምትሄደው? ወደ ሸሪዓ አይደል? ለሸህ ሁሴን ሁሴን ስለሆነ ስሙ የሙስሊም ስራ ነው እኮ አይባልም አይደል? የሩቁን አቃለው ሚል ተቀላላ ጠንቋይ ነው አይደል? ሌላ የገጠመልን ገረ ነብይት ቡርቱካን ሚሏት የጴንጤዎች ነብይ ያለች የሴት ነብይ ኖሮ አያውቅም አይደል? ከነብዩም በኋላ ነብይ የለም። ምን አደረገች? የዛሬ 7 አመት ቪዲዮ ነው ያለው። ወሬ ቢሆን ወሬ ነው እንል ነበር። በቪዲዮ ጠቅላይ ሚኒስቴር ዶክተር አብይ አህመድ ተንበርክኮ ምን ትለዋለች? የኢትዮጵያ ጠቅላይ ሚኒስቴር ትሆናለህ አለችው። ማል መخرج መውጫው ታዲያ ከየት ነው? ሸውሰን የተናገረው እውነት ነው ያለ ሰው ሲገጥምላቸው እውነት ነው ሚል ከሆነ የጴንጤዋ ደሞ ሴት ያለችውን ይዞ ከስልምና ጠቅለሎ ሊወጣ ነው ማለት ነው በገጠመ ከሆነ። ነገር ግን ለምን እንደው የሚገጥምላቸው እንዴት ሆኖ ነው የሚገጥምላቸው? አሁንም መፍትሄው ከሸሪዓ ነው። የሩቅን መሞገት ኩፍር ነው አልናር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተወንጫፊ ኮከቦች እንዳሉ ነገሩ። ኢና ዘየነ ሰማአ ዱንያ ቢመሷቢሃ ወጃአልናሃ ሩጁመን ለሸያጢን የምድራዊቱን የቅርባይቱን ሰማይ በኮከብ አስገጥናት ከዛስ ለጂኖች ደሞ መምቻ ችቦ አደረግናት አሉ። አላሁ ሱብሃነሁ ወተዓላ ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም አላህ አንድም ፍርድ ሲፈርድ አሉ የት ከሰባት ሰማይ በላይ ሐመለቱል አርሽ ሌሎች መላእክቶችም ለአላህ ተዋዱ በማድረግ ክንፋቸው ምን ያደርጋሉ? ክንፋቸውን ይመታሉ።
በሌላ ዘገባ ደንግጠው ፈንት ያረጋሉ። ጅብሪል ነው አላህ አስችሎት እንዲሰማ ያረጋዋል አሉ። ከዛ በእያንዳንዱ ሰማይ ይወረደ ምን ያረጋል? አላህ ምን አለ? አላህ ሁነ ተናገረ ይላል። የተናገረውን የፈረደውን ፍርድ ይነግራቸዋል። ጂኖች ምድር ላይ ያለውን ጠንቋይ ለመርዳት ተነባብረው እሺ ምን ያደርጋሉ? የመጀመሪያው ሰማይ ይደርሳሉ። ከሰማይ ቤት አንድ እውነት ወሬ ይሰማሉ። ከሰማይ ቤት ምን አንድ እውነት ወሬ? ይሄ እውነት የማን እውነት ነው? ከአላህ የመጣው እውነት ነው። ልብ በሉ፣ እዚህ ምድር ላይ 100 ውሸት ይጨምሩና ምድር ላይ ላለው ጠንቋይ ይነግሩታል አሉ። ከዛ ሰው ሚይዝለት ምንድነው? ያን ቀን የተናገሩት እኮ መሬት ጠባላለም ይላሉ። እውነት ነው አይደል? ከገጠመላቸው ገጠመ የሚባለው የትኛው ነው? ከአላህ የሰሟት አንዷ እውነት እንጂ እቺ 100 ውሸት አይደለችም። ቢሆን ኖሮማ ማለት ነው አራቱ ያገራችን ይሄ የደቡቡ ፓርቲ የትግራዩ ያማራውና የኦሮሞ ተብለው ሲወዳደሩ እዛው ፓርላማውን ዘግተው ሰው ሳይሰማ ማለት ነው። ሌሎቹ የጴንጤ ደሞ ተንባዮች ምን አሉ? ደብረ ጽዮን ነው የሚመረጠው አሉ። ማን ተመረጠ? አብይ ተመረጠ። የሸህ ሁሴን ሌላ ውሸቱን ደሞ እናምጣ። እውነቱ የማን ነው ብለናል? ገጥሞ ከተገኘ ያላህ ነው ብለናል። ሌላው ውሸት ምንድነው? ኃይለ ስላሴ ወርዶ አለ 4 ዓመት ኢትዮጵያ ያለ ንጉስ ትተዳደራለች አለ። ኃይለ ስላሴ ማን ነው ያወረደው? መንግስቱ ባወረደው መንግስት ነው አይደለም? መንግስት የሆነው ነው አይደለም? ነው። ይሄው ውሸቱ። ሌላው ውሸቱ ምን አለ? አጼ ቴዎድሮስ ባለበት ትንቢት ተነበየለት አሉ። ምን ሚል? የቀራ 17 ቀን ነው ነፍስህም የጀነት ትሁን ብለናል። የማ ነፍስ? አዎ። ስለዚህ አቂዳችንን ልንማር ይገባል። ኹጥባ ነው ሊደረግ የሚገባው። ይሄ ኹጥባ ላይ ባህር ዳር ጀማአን ምን ቀናበት ስንመጣ በረመዳን ወቃለ ኑሁን አለይሂ ሰላም ይባል። ረመዳን አይደል እንዴ እንላለን? ለምን? አዲስ አበባ የለመድነው ምን ስለሆነ? ረመዳንን የሚያበላሸው ነገር አይደለም በረመዳን የሚነገረን። ረመዳንንም ሆነ ሌሎች አምልኮች ምን ያበላሻቸዋል? ተውሂድ ሲበላሽ በሽርክ ይበላሻሉ አይደል? ረመዳን ካስታወክን ግሉኮስ ከተወጋን ወር ሙሉ ይሄን ነገራል። ለአፍጥር 30 ደቂቃ ሲቀረው ግን ኹዝ ቢየዲ ያ ረሱላህ ይባላል። የት? መስጂድ ኑር የሚባለው በኒ መስጂድ ሚሉት ላይ። ይሄ ረመዳኑን ብቻ ነው የሚያጠፋው? አይደለም፣ ስራ በጠቅላላ። ስለዚህ ያላህ ባሪያዎች ማጭበርበር የት ይጠቅማል? የት ይጠቅማል ወንድሞቼ? ስለዚህ አላሁ ሱብሓነሁ ወተዓላ በሐቅ ላይ ያጽናን፣ እውነተኛ የተውሂድ ሰዎች ያድርገን፣ አገራችንንም እውነት ለተውሂድ መመለሻ መርጂ የምትሆን አገር አላህ ያድርጋት። እኛ ሳንሰለች በየሰፈሩ ኪታቦች በማስቀራት ለራሳችንም በመቅራት ከዚህ አርስት ሳንንቀሳቀስ ፍሬው ሲያፈራ እናየዋለን። ከዚህ ውጭ ግን ስለማይሆን ነፍሴንም እናንተንም አደራ ምለው ከምንም በፊት ቅድሚያ ሊሰጠው የሚገባው ይሄ አርስት ነው። የሰዎች መብዛት ሌሎች ነገሮች እኛን ሊያታልሉን አይገባም። አላህ የኢኽላስ ባለቤቶች ያድርገን፣ የሱና ተከታይ ያድርገን፣ ከዘረኝነት ወጥተን የእውነት የምንዋደድ ሰዎች አላህ ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን ሱብሓነከ አላሁ